ሁሉ መስው ሊኖረው የሚያስበው የኑሮ ደረጃ አለው እንደ ችሎታውና ተሰጦም ህልሙን እውን ለማድረግ ይሯሯጣል ለስኬቱም መንገድ እየቀየሰ ትልም ያወጣ ከዛሬ ነገን የተሻለ ሊያደርግ ይተጋል ወይዘሮ ፍቅሬ ታፈሰም ህይወቷን ለማሸነፍ እንዲረዳት በርካታ የሥራ አማራጮችን ስትሞክር ነበር አይን ስራ ከመጀመሪያ በፊት ብዙ ስራ ሰራ ነበር በየተቀጠርኩኝ የተለያየ የቪዲዮ ኤዲቲንግን ስራ ሰራ ነበር የቲሸርት ላይ ኩትነት ስራ ሰራ ነበር አንዳንድ ሱቆች ላይ የተለያየ ሽያጭ ሴት ሰውኝ ሰርቻለሁ የነብራትን የቪዲዮ ኤዲቲንግ ሙያ በቃኝ ሳትል ወደ ጨርቃ ጨርቅና አልባሳት ሙያ ተሻገረች። በዚህ ውስጥ የያዘችው ሁሉ በስኬት እንዲጓዝ ያደረገችው ስልጠናዎችን በመውሰድ ከሌሎች በመማርና በማጥናት እንደነበር ትገልጻለች። አጋጣሚው የቲሸርት ህትመት ሰራ ነበርና የቲሸርት ህትመት ሙያውን የተማርኩት ደጥበብ ነው ዋብሻበሌ ደጥበብ ዋብሻበሌ ፍለፊት እዛ ነው የተማርኩትና እዛ በተማርኩት መሰረት ቤቴ የህትመት ስራዎችን መስሪያ ገዝቼ እያተምኩኝ ቲሸርት ገዝቼ ጥቅሶች መንፈሳዊ ጥቅሶች እያተምኩኝ ለተለያዩ የመዝሙር ቤቶች ምናምን አከፋፍል ነበር። የልጆች መሸጫ ደግሞ የልጆች ልብስ መሸጫ ውስጥ የልጆች ቶሚ ኤንድ ጄሪ የተለያየ ልጆችን አትራክት የሚያደርግ ፒክቸሮችን እያተምኩኝ ለነሱም እንደዚህ አከፋፍል ነበር። በኋላ የተጠቃሚ ፍላጎት እየበዛ ሲመጣ ለምን በትፋት አልሰራም ብዬ ሳስብ ቦታ ለመጠየቅ ወረዳዬ ሄድኩኝ ማለት የሚያበረታታው እትመቱም እንዳለ ሆኖ ግን ቲሸርቱንም እየሰፋው አብሬ ደግሞ እያተምኩም ብሰራ ጥሩ እንደሆነ ሲነግረኝ ወረዳው የጋርመንት እና የቴክስታይል ትምህርት ተማርኩኝ ማለት ነው። ፋሽን ዲዛይን አጠናው ተማርኩኝ ስልጠና ጭኮርስ ወሰድኩኝ። ከዛ አብሬ የሱን ሰርተፊኬት አድርጌ ቦታ ጠየቅኩኝ። በዚህ ነው የጀመርኩት በህትመቱ ስራ ማለት ነው። ያኔ ትንሽ ካፒታልም ያስቸገረ ነበረ። እኛም ደግሞ ብዙም ሂንቱም የለንም እና ከዛ በተለያየ በጃይዚድ ድርጅት የተለያየ ስልጠናዎች ወስደን እንዴት ራሳችን መለወጥ እንዳለብን ምን ብናረግ ራሳችን አሻሽለን ሌሎችንም ስራ እድልን መፍጠር እንዳለብን ከዛ በኋላ ነው እኛ ሂንቱ በደንብ ያገኘነው። መጀመሪያ ሂንቱ ምንም ሳናገኝ ነው እኛ ሁለታችን ከቤት የወጣነው። ከዛ ስልጠናዎቹን ስናገኝ ነው ያደረግነው ያደግነው። በፊት ህትመት ነበር የምትሰራው እና ከሌላ ጓደኛዋ ጋር ህትመት ሰራ ስለነበረ ቲሸርቶች ከኔ እየወሰደች ትሰራ ነበር እና የህትመት ስራው ብዙ አላዋጣኝም እና ምን ብሰራ ትመክረኛ ስትለኝ የጋርመንት ስራ ብትሰሪ ጥሩ ነው እና የጋርመንት ስራ መስራት አለብሽ ብዬ ነገርኳት። እንዴት አድርጌ ነው የምችለው? እኔ የጋርመንት ስራ ሰርቼም አላውቅም፣ ጋርመንት የሚባለውንም ነገር አላውቅም። እንዴት ነው የማደርገው? እኛ ጋርመንት ይሰልጥኝ አልኳት። እሷም በለንት ሳር ቤት እየመጣች ሙሉ ቀን ለሁለት ወር ያክል ስልጠና ወሰደችኛ ጋር ስልጠና ከወሰደች በኋላ አንዳንድ ነገሮችን ነገርኳት። በመንግስት በኩል ሊገኙ የሚችሉ ድጋፎች እንዲሁም ደግሞ ልትሰራ የምትችልባቸው አቅጣጫዎች፣ ቤት ቤት ብትሰራ ውጤታማ እንደምትሆን፣ ምን እንደምትሰራ ውጤታማ እንደምትሆን ያንዳንዱን ነገር ነገርኳት። ከዛም በኋላ እነዛ ስራዎች መስራት ጀመረች። እነዛ ስራዎች እየሰራች ከጥቃቅንና አነስተኛ ጋር ተደራጅታ ሼድ ወሰደች። ሼድ ከወሰደች በኋላ እንዴት ነው ካፒታል ቢዝነስ ማሽኖች ማግኘት የሚችለው እንዴት ነው መግዛት የሚችለው ስትለኝ፣ አይ በካፒታል እቃዎች ዲስ ፋይናንስ ስላለ አዲስ ብድርና ቁጠባ ሂደሽ ተደራጅተሽ መውሰድ ትችያለሽ አልኳት።
هيوت ألغا بالغا سلال هونج ويزرو فكري ببزو يتفتنج باتشو جزياد اندن برونا النزيا كبار وقتوش ياسك فلوت واغام لزاريو أسروا بزو ياوغتش باتشو نغم فتنوچو بيمتو بمن ملكو مالف اندن متجل يتمارتش باتشو بهيوتوست يكسمتشاتشو يجگر مشاگريا بلاتوش هونواتال በጣም ብዙ ከባድ ፈተና አልፈናል በተለይ ከጀመረን 3 አመትና እንደዛ ስለሆነ ድረስ በብዙ ፈተና ውስጥ ነበር ያለፍነው ያው ቀላል ነገር አይደለም ቦታ ማግኘት ማሽነሪዎችን ማግኘት የታየ መነሻ ካፒታል ማግኘት ከባድ ነበር እኛ ምንም የለንም ማለት ቤተሰብም ኖሮኝ እኛን መነሳ ካፒታል ሰጥቶኝ አይደለም የተነሳሁት ተበድሬ ካድስ ብድር ቁጠባ የጀመርኩት ማለት ነው ሲጀምር እና ቦታም ትንሽ ያው ሂደቱ ከባድ ነበር ቦታ ለማግኘት ማሽነሪን ከልማት ባንክ ነው ያስገባነው ያው ይዘገያል እንደምንፈልገው ቶሎ አልመጣልንም እስከዛን ጊዜ ቦታ ኪራይን ከፍል ነበር የተለያየ ሰራተኛ ደሙዝ ሳንሰራ ነበር የምንከፍለው እና ብድሩንም ለወርኪንግ ካፒታል የተበደርነው ብድርም ላሰብነው አላማ ሳንውለው ቀርተን እሱ ጠፋ ከጃችን ላይና እሱ መመለስ በጣም ከብዶል ያሳያስኩት ንብረት የቤተሰቦቼ ቤት ነበር እንደውም ባህራጅ መሸጥ አለበት ሁሉ ተብለን ደብዳቤው እስከመጻፍ ደርሶብን ነበር በኋላ ደግሞ ሌላ ዋስትና ፈልጌ ሌላ ዋስሰው አስቸግሬ በሌላ ዋስ እና ሌላ ባንክ ሂጅ ተበድሬ ሄዘግቼ በተረፈቷ ብር ነው ተነስቼ አሁን እዚ ያደረስነው በዙሪያው ያሉ መልካም ሰዎች በከባድና በፈተና ጊዜ ከጎኗ ሆነው አይዞሽ በርቺ ነገ የተሻለ ይሆናል ይላሉ ብትወድቅ እንድትነሳ ጎንበስ ብትል ቀና ማለት እንደምትችል እየነገሩ ሲያበረታቷት እንደነበርና የደረጉላትንም ድጋፍ ፍሬንዳ ፈራ ትናገራለች አአ እንግዲህ ከጎኔ እህት ያለች ፕሮዳክሽን ማናጀር ሆና የምትሰራው እህቴ ናት ያው ያለ ምንም ደሞዝ ክፍያ ለረጅም ጊዜ አብራኝ ሰጣለች እና ያው የፋሚሊ ድጋፍ እንዳለ ደግፈውኛል ፋሚሊ በጣም ብዙ ሰው አጠገባችን ነበር እነሱ በጣም ነው ጀገን እናመሰግናቸው እናቱም እኛ ምንም ሳናገ እዚያ በጨርቃ ጨርቅም ይባል ወደ መከኒሳ ነበር ሁለታችን እዛ ሄደን እነሱን በጣም እንትን ሰጥቶናል በርቱ እንደዚህ ብታረጉ እንደዚህ ነው ማሽን ጠይቁ ተርተኛ ቅጠሩ ብሎ በጣም የተለያየ ጋርመንቶች ሄደን ስናየው ብዙ ድጋፍ አርጎልናል ብዙ ሰዎች ማለት ነው ሀብቴ በጣም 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 ያው ሂንቱንም ያገኘሁት ማለት ነው ኢቭን እሱ ጋርመንት ነው ተቀጥሬ ሰራይ ነበረው አባይ ጨርቃ ጨርቅ መካኒሳ ነው እና እሱ ጋ ነው የጋርመንት ምንድነው የሚለውን ነገር ያወቅኩትም የተማርኩትም እሱ ጋ ነው ከክፍያ ጋርም በተያያዙ ብጡ ብዙ ነገሮች ነበሩ እና ተስፋ ሁሉ ቆረጠች መጨረሻ ተስፋ መቁረጥ ሲገባ አይዞሽ ይያልኩ እኔም ከዚህ ጨርቅ እየሰጠኋት አንዳንድ ነገሮችን እየረዳኋት አይዞሽ በጣም ስሪ ጋርመንት ስራ ተስፋ አስቆርጣል በኋላ ላይ ግን ውጤቱ ሲታየው መደስተኛ የምትሆን ቶሎ አንድ ነገር ላይ መድረስ አትችይም አስያልሽ ነው አንድ ነገር ላይ መድረስ የሚቻለው ሁሉ ነገር አንድ ጊዜ አይሰራምና በሂደት ነው ነገሮችን ያስተካክልሽ ምን ያለብሽ እየሰ ነግራት ከዛም በኋላ ፈቃደኛ ሆነች እንዴት ላድርግ ይያልኩስ ጠይቀው ማሽን እንዴት መጠየቅ እንዳለብኝ ቦታ እንዴት ማግኘት እንደምችል ብድሮችን እንዴት ማግኘት እንደምችል ይመክረኝ የነበረው አንዳንድ የጋርመንት ሲስተም ፓተርን ፋሽን ዲዛይን ገብቼም ሳላጠና የፓተርን አወጣጥም ያሳየኝ የነበረ በብዙ ምክር ኢቭን ማመልከቻ እንኳን መጻፍ አልችልም እንዴት ብዬ ማመልከቻው መጻፍ እንደምችል እንኳን አላቅ እሱ ነበረ ማመልከቻ የሚጽፍልኝ የነበረው እና ያው እሱ በጣም ከመጀመሪያ ጀምሮ ከምንም ዜሮ በነበርንበት ጊዜ ባዶይን በነበርኩበት ጊዜ ብዙ ያረዳኝ ሰው ነው ማሽን ሲበላሽባት እኔ ጋር ትደውላለች የኔን ስራ ትቼ ሂጅ ማሽን ሰራላታለሁ ፓተርን ስትቸገር ፓተርን እንደዚህ ተቸገርኩ ትለኛለች እኔም ቶሎ ሂጅ እዛ ፓተርን ሰርቼላት ምናምን ተበልሽ ይመጣለሁ መቁረጫ ማሽን ጭምር ይጀየርኩ ቆርጥላት ነበር መቁረጫ ማሽን ሳገዛ እንደገና ኮንሳምሽን አወጣላት ነበር ዋጋ አወጣላት ነበር እና
يهونا نقدر كتفتره يمجمر يصير كم الدولة نيجان أنا ما أسرتشو أنا جمباري ولا يبتعم يم يسرتشي أنا تصفى يم يسكر نقدر وست جبت عليه بحال علينا يلمدتشو ستمتع قارمنت براسو تشالنج سرهونا تشالنج وما بقاهم تشالنج أهون لينا مدرسة يا ولدي يراسو أنت رتاح كلاب كابيتالك أوتشم دعنا ريم ودمات بانكن بدرم يتلاقيو نجاروش سمجاش تقولنا نسو نجاروش كله ستارقين يعني عندو نجار يا ماكرتشينو يعني عندو نجار ستة ماكرينين بيمو يميتشلو نجار كله أدر قالو يمارتشلو نجار كله بيمو يميتشلو سويتش يعني نجار يا أدر قلنا تميتشلو هوني تواجهنا مجاش تقولنا يهني سلام ببزوت أورد وست ألفا زاريلاي الزي درجة بمدرسوا ويزرو فكري بتشاساتون سراتين يوتشوام دستين يوشنا تشو ويزرو فكر ما تانترو سونيك لسراتين يوم متاسبنا طروع ملكة خطالات ادقيتن تمن يالك الصامارقة سراتين يوشوام ديرقون متفلقة ما طرون يالك شوني تفاتر سونيك سجمرك انت اوي بالا لبس فينيشنج لاي نبرا مسارا كذا شواس لمداي لمرتنا زي سرا جمرتو بموي تلوجال مالك اني كزي فيت هين سرا علاقوم نبره انا زي كمطا بوحالا هين يموي لوط امتشالو سلازي ترسشيبتال تم يو ازني ادكوتاي يو كاويا ود سفيت كسفيت ود قرطا يمطوت كزني ادك سلازي كاتينغ لابوني دسلوني ابو كبفتو يتشالو تكمو يتشالو نو اشتسلوني الكبفتو انصارو ياونو طاب يتشالو نو بتان طول سونيت كحلم غا تغبابتان متاس متاس متاز انيام تغبابتان نسوا غا منصارو اني واي غرمو كندا لقانا اندنتن ادلم بيت سواي انتن يالو معنات اي كلي نو اي كلي نو ادلم صرا كلاتشنا مو اند اينت نو يملكتنال بلان نو سانسم وردو نو تاتشالو نغر مازز بتشا سايون وردو نو ميسابو ايه كاليدرشانو ايه كاليدرشانو بميل بچا አይደለም ስራ ሁሉ ለመስፋት ካለባቸው ሁሉ ይሳፋሉ መቃንጫም ካለባቸው ይቃነጫዋል እኔ ካየሁት እንትን ማለት ነውና ደስ የሚል የቤት ሰባይ እንትን ያለው በቃና ሰራተኛም በኩል አይን ነው የሚያዩ እኔ ደስ የሚል እንትን ያለው ብዙ ጋርመንቶ ሰርቻለሁ ايه በቃ የቤት ሰባይ ራስ ኃላፊነት ተሰምቶ ነው የምሰራው በቃ እንጂ እንትን ተገፍታ የምሰራው ስራ አይደለም نا دس مين يعني براسي ما نسمع جيتو تمشي نا وده كتير كم قدر جيتو قات رونا قدر صار شيء عبري مكيري مثلاً على براسي ما نسمع يا عجر جزين عن دامس ولا عن دامس هكوا بيني ترى زين كذي ولا تلك نا قدر صار ين من نسايتو تودو تالي عصب ولا زين كذي تش على نا قدر صار تنا عبرن دام من مكير تسفا ترقاد سوف أتعلم من فصل الكهرانات من نجار ما تعلنا وتعطل ل يوني نجار مخبى فتر مرتل كم تجلان يترى ينجار يا تالين جيت ما من يوم سو كين بدأ من فصل الكهرس رونج من نجار عنا وتعطل بيجيني بقى عندك عالنا مجال سات كبا بقى عندك عالنا مجال سات بن فصل الكهرانات بقى من نجار بقى تعطل شجرو مفتي من النار قال لي نميل نجار نونج مثله بدأ شجرو من نعطل نوت كسرني تونجا بدأ مترونه يعني لو شجرة ተናጋግሮ ነው መፈት ማንኛውም ጊዜ ተናጋግረን ያለው ነገር እርስበት ተናጋግሮ መፈት ያለበት ነው ሰራተኞቹም እንደ ቤት ሆኖ እንዲሰማ ነው የሚሰሩት ቢያንስ ከኛ ጋር ይጀምሩ ቢያንስ ከአሁን ካሉት 92 ሰራተኞች አሉ ከነሱ ቢያንስ 40 ከ8 አመት በላይ እየሰራ ነው በጣም ማለት እንደ ቤታቸው እንዲሰማቸው ሁሉ ሰው በቃ እንጂ እንደ ሰራተኛ እና እንደ አሰሪ አይደለም ብዙ ጊዜ እንደ ቤት ነው የሚሰማቸው ወዶት እንትን ነው የሚመጡት ከቤታቸው ስነሱ በቂ ግንዛቤ ሳይኖራት በአነስተኛ የመነሻ ካፒታልና የሰው ኃይል የተነሳችው የየሮሰን ጨርቃጨርቅና አልባሳት ባለቤት ዛሬ የደረሰችበትን ስታስብ ካሳለፈችው ውጣ ውረድ ጋር ያነጻጸረች በግርምት ትናገራለች። ስንነሳ በጣም ነው ያው ሂንቱ ስለሌለ ለኛ ይዛን ጊዜ የመነሻ ካፒታል በቂ ነው ብለን ያሰብነው 50 ሺህ ብር ነበር የተበጀትነው። ከዛ በኋላ ሶስት ማሽን ነበር እዚህ ቦታ ነው ዳጋ ነው ሶስት ማሽን የነበረን ከዛ በኋላ ነው ስናይ ጋርመንትን ስፋትና በጣም
ብዙ እድል እንዳለ በዘርፉ ብትሰማራ በጣም ብዙ እድል እንዳለ ሳቅ ነው ንብረት ማስጂ ለመበደር የጨከንኩት በደንብ ሲገባኝ ነው ከዛን የተነሳ ነው ከዛ ወደ 200 ሺህ ብር ካፒታል ተራሴም ከቤተሰብን ፈልገን ከመርካቶ የተወሰነ ማሽነሪ ከሳን ከልማት ባንክ ማሽነሪ ጠየቀን እንዲያለ አድገን አሁን እንግዲህ እስከ 6 ሚሊዮን ይመደባል አሁን ያለን ካፒታል ከነ ማሽነሪው ከጥሬቃው ምናምን እንትን ሲል 6 ሚሊዮን ከዛ በላይ ነው እህቴ ያለች አሁን ፕሮዳክሽን ማናጀር የሆነችው እና አንድ ሰራተኛ ነው የጀመርነው ሶስት ሆነን ማለት ነው ሶስት ማችን ሶስት ሰው ሆነን በ50 ሺህ ብር ካፒታል የሰው ኃይላችን አሁን 80 ሰራተኛ አለን በቋሚ ነው የሮሰን ጨርቃ ጨርቅና አልባሳት በየጊዜው እየተለወጠ ቢመጣም አሁንም የሚፈልገው ደረጃ ላይ ደርሷል ብላ የማታምነው ወይዘሮ ፍቅሬ የወደፊት ህልምና ራዕይዋን ለማሳካት ሳትታክት እየሰራች ነው። አዎ እንግዲህ ሮሰን ብዙ ነው ራዕያችን ብዙ ነው ምክንያቱም እግዚአብሔርም እየረዳን እኛም እየታገልን እዚህ ደርሰናል ስናየው ሰፊ ነው ማርኬቲንጉ በፍጹም አልተነካም ብዙ ከስተመር ይፈልጋል ምርታችንን የተወሰነ ምርት ከስተመሮችን ፍላጎት ነው መድረስ ይቻለው ለዛውም በጥቂቱ እንደሚፈልጉት ሳይሆን በጥቂቱ ስለዚህ ፓርክ ኢንዱስትሪ ፓርክ ጥያቄ ላይ ነን ያለነው አሁንም ፕሮፖዛል ቀርጸን የተለያዩ ዶክመንቶችን አደራጅተን ለሚመለከተው ክፍል ኢንዱስትሪ ፓርክ ይሰጠን ብለን ኢንዱስትሪ ፓርክ ለመግባትና ሎካል ላይም ኤክስፖርት ላይም በስፋት ለመስራት ዝግጅት ላይ ነን እያሰብን ነው ማሽነሪዎችም እንዲሰጠን እየጠየቅን ሎካል ላይ በጣም ምርቶቹ በጣም ይፈልጋሉ። እኛ አሁን ሎካል ላይ ነው ኤክስፖርት ማድረግ እድል አለን። ግን ሎካል ላይ ያሉ በጣም የሚለብሱ የሚፈልጉት አሉ። ለምሳሌ እኛ ወደ ደቡብ ክልል ነው የምንልከው ወደ አርባ ምንጭ ወደ ጂንካ እነሱን ማላደረስ ናቸው። እንጂ ሎካል ላይ በደንብ ከሰራን በኋላ ወደፊት ኤክስፖርት ማድረግ እንችላለን። መስፋፋ ብትሰጠን ያስ በአንዱ ጋርመንት የሎካሉን ብትሰራ በአንዱ ጋርመንት ደግሞ እንትን ማድረግ እንችላለን ኤክስፖርት ማድረግ እንችላለን። አሁን ገባው በጣም ፍላጎት አለው። አንዳንዴ ትንሽ የጸጥታ ምናምን ጉዳይ ነው እንጂ እኛ የማድረስ አቅማችን በጣም ትልቅ ነው። ማድረስ እንችላለን፣ መስራት እንችላለን። ከዚህ የተሻለ የራሷን ታሪክ መነሻ አድርጋ ሁሉም ሰው በምን መልኩ ቢሰራ የወደፊት ህይወቱን ማቅናትም ሆነ ማስተካከል እንደሚችል ልምዷን እንዲህ ታጋራለች። እኛ ምንም ነገር የለንም ነበረ ምንም ከካፒታልም ከእውቀትም ሊደግፈን ከሚችልም አካል ምንም ተስፋ የለንም ነበር። እኔ ስወጣ በየመስሪያ ቤቱ ቢሮክራሲ የማይቀር ነው፣ ምንጊዜም ቢሆን አለ፣ የዛን ጊዜም አለ፣ አሁንም አለ። እና ሰው ወጥቶ እውቀቱንም ምኑንም ማን ይደግፈኛል የሚለውንም ነገር ትቶ ባለው ነገር ለመንቀሳቀስ ወስኖ ቆርጦ ዋናው ይህን ችግር እንድጋፈጥና እዚህ እንድደርስ የረዳ የራሴ ተነሳሽነት ነው። በቃ መስራት አለብኝ፣ ሌላውም ስለ እየሰራ ለምን እኔ አልሰራም የሚል ነገር አልነበረ ውስጤ። ስለዚህ ሰው ሙሉ አካል ሙሉ ጤና ካለው ከወጣ ከዚህም በላይ ይደረሳል። እና ማንም ሰው ያለውን ነገር ሳያይ እከሌ እከሌ ሳይል ምን ለውጥ መሻገር እንደሚቻል አይቶ ቢወጣ ከቤቱ የተሻለ እድል አለ። እኛ ምንም ነገር የለንም ነበር ስንወጣ፣ ከዜሮ ነው የተነሳ ነው ማለት ይቻላል።